ሃይ እንዴት ናችሁ የቻናሌ ተከታዮች ካለፉት ፓርት 1 እና ፓርት 2 ቤዚክ የአውቶካድ ቱቶሪያሎችን ማየታችን ይታወሳል። በዚህ ቪዲዮ ደግሞ የናንተን አስተያየት ኢንክሉድ በማድረግ አንድ መልመጃ እንሰራለን። ሰብስክራይብ ማድረግ እንዳትረሱ። ወደ የዛሬ ቪዲዮአችን እንሄዳለን ማለት ነው። የዛሬ ቪዲዮዎችን የምናየው አንድ ዳታ ተሰጥቶን እንዴት አድርገን ነው ድሮይንግ ወይንም አንድ ዳይሜንሽን ተሰጥቶን እንዴት ድሮይንግ መስራት እንደምንችል እናያለን። አብራችሁን ቆዩ። እንግዲህ የተሰጠን ዳታ ይሄ ነው። አንድ ስፕሮኬት ወይንም ደግሞ ጊር number of ቲዙ pitch outside diameter pitch circular diameter root circular diameter እነዚህ የተሰጡን ዳታዎች ናቸው። ወይንም ደግሞ አንዱን ጊር እነዚህን ዳታ ከየት ነው የምናመጣው ካልን ያንዱን ጊር ለክተን እነዚህን ፒቹን outside diameterን inside diameterን በመለካት እንዴት ድሮይንግ መስራት እንደምንችል እናያለን። እነዚህን ዳታዎች ያሉ ናቸው። እነዚህን ዳታዎች በመጠቀም እንሰራለን። አሁን እንግዲህ በመጀመሪያው አውተር ዲያሜትሩ ወይንም ትልቁ ዲያሜትር 127.7 ነው። ሰርክል መርጫለሁ። ሰርክል መረጥኩኝ። ስለዚህ ዲ ኢንተር እለዋለሁ። ማለትም የተሰጠኝ አውተር ዲያሜትር ነው። ስለዚህ ዲያሜትር በሚለው አንድ ዲያሜትር 127 ነጥብ 7 127 ነጥብ 7 ኢንተር እለዋለሁ። ስለዚህ እንደምታዩት የአውተር ዲያሜትሩ ዳይሜንሽኑ 127.7 ነው መሆኑን ማረጋገጥ አለብን። ይሄው እንደዚህ ማለት ነው 127.7 መጥቶልናል። ደግሞ ትንሿን ወይንም ሩት ዲያሜትር ሰርኩላር ዲያሜትር የምንለውን የጊሩ ሩት ዲያሜትር 113.4 ዲያሜትሩ 113.4 ነው ማለት ነው። ስለዚህ እሱን አደርጋለሁ። አሁንም እንደቀደሙ ዲ ኢንተር ለውና 113.4 ኢንተር ስለው እንደዚህ ይሆናል ማለት ነው። ከዛ ደግሞ ፒች ሰርኩላር ዲያሜትር ወይንም የሴንተሩ የሁለቱ ሴንተር እንደዚህ ተሰጥቶኛል 121.4 ነው። ስለዚህ እሱንም ሴንተሩን የዚህ ሴንተር ለማግኘት እዚሽ ጋር መተን ሴንተር ማርክ የሚለውን ማግኘት እንችላለን። እንደዚህ ተቀምጥልናለች። እሷ ላይ ሄደን ክሊክ ማድረግ ነው ኢዚ እንዲሆንልን። ሴንተሩ አናትቺ ዲያሜትር ኢንተር 100 ፒች ሰርኩላር ዲያሜትሩ 121.4 ነው የሚሆነው። ኢንተር ለዋለው። አሁን ስለዚህ ሩት ዲያሜትሩ ፒች ዲያሜትር እና አውተር ዲያሜትሩን ሰራን ማለት ነው። የአንድን ጊር አውተር ዲያሜትር እንዲሁም ሩት ዲያሜትር ለክተን የምናገኛቸው ዳታዎች አሰፈርን ማለት ነው። ስለዚህ ወደ ጥርሱ ወይንም ደግሞ ፍላንክ ወደምንለው እንሄዳለን። የፍላንኳ ኦኬ እዚህ ጋር ስላላስቀመጥኩት ነው 1.7 ነው የሚሆነው። መጀመሪያ ሴንተሩን ላገኝ። ሴንተሩ እዚህ ጋር ነው የሚሆነው። ሴንተሩን አደረኩኝ። ስለዚህ 1.7 ሲካፈል ለ2 እናረግና 1.7 ሲካፈል ለ2 0.8.5 ይመጣል። የጥርሷ ጫፍ አናቷ ወይንም ስትሬት ምንላት ፍላንክ ማለት ነው። ስለዚህ 0.85 ኢንተርልና ወደዛም ኦፍሴት አረጋቸዋለሁ። ያ ማለት ይሄን ስንለካው 1.75 ይመጣል ማለት ነው። እንደምታዩት 1.7 ነው ፍላንኳ። ስለዚህ ያምጥተናል። አሁን ምንድነው የምናደርገው?
ሌላ የተሰጠን ዳታ እንግዲህ ይሄንን አሁን ጥርሱን ለማግኘት ነው እየሄድን ያለነው። ሌላ የተሰጠን እንትን እቺ 4 በራዲየስ ማለት ነው። ምክንያቱም ከአንዱ ጥርስ ወደ አንዱ ጥርስ የሚሄድበት የመሃለኛው ወይንም ደግሞ መች የሚያረግበት ከአንዱ ጥርስና ሁለተኛው ጊር መች የሚያረግበት መሃሏ ራዲየስ ማለት ነው። እቺ ሮለር ሲቲንግ ራዲየስ ትባላለች። ቀመጫዋ 8 በዲያሜትር 8 ወይንም በራዲየስ 4 ነው። ስለዚህ እሱ ጋር ልሄድና አሁን 12 ነጥብ 7 ፒቹ 12.7 ነው። ከአንዱ ጥርስ ወደ አንዱ ጥርስ ያለበት 12.7 ሲካፈል ለ2 6.35 ነው። ስለዚህ 6.35 ኢንተር ስለው እንግዲህ የማንኛውንም ከአንዱ ጥርስ ወደ አንዱ ጥርስ ያለው ፒች ነው አሁን እንትን ያደረኩት። ስለዚህ እዚህ ፒቿ ላይ ሄጄ የመሃሏን ራዲየስ ወይንም ሮለር ሲቲንግ ራዲየሷ 8 ነው፣ ራዲየሷ 4 ነው፣ በዲያሜትር 8 ነው። ስለዚህ እዛ ላይ ሄጄ እዚች ፒቿ መሃል ላይ ሄጄ አንዳንዴ ምን ያጋጥማቸዋል፣ ይሄ ሰርክል ካሰመርን በኋላ ሰርክልነቱን ይሰጥና እንደዚህ ወጣ ገባ ነገር ይሆናል። ስለዚህ እሱ እንዳይሆንብን ምን እናደርጋለን? ሪጅን ኦል ስንለው ይጠፋል፣ እንደዚህ ማለት ነው። በዚህ ላይ ሄጄ ዲያሜትር ኢንተር 8 ማለት ነው፣ ወይንም ራዲየሱ 4 የሆነ እንደዚህ ይሆናል ማለት ነው። ሶ በተሰጠን ዳታ የፒቿን ተጠቅመን የሲቲንግ ሮለር ራዲየሷን አገኘን ማለት ነው። ስለዚህ በሷ መሰረት ከጥርሷ ታንጀንት የሆነ ላይን እሰራለሁኝ። እንደምታዩት እዚህ ጋር ታንጀንቷን እዚህ ላይ ነው የሚሆነው። ታንጀንት የምንጥል ራሷ ትመጣለች ሰርክሏ ላይ ሲይዘው። ስለዚህ በራሷ ጥቆማ እናገኘዋለን ማለት ነው። ስለዚህ አሁን ትሪም እናደርገዋለን። እየቆረጥን ነው። እዚህ ጋር እስከ ሃፍ ድረስ ሄደን እንቆርጠዋለን። ስለዚህ አሁን የዚች ራዲየስ የተሰጠን 4 ነው። ስለዚህ ለክተን ቼክ ማድረግ አለብን። እንደምታዩት ራዲየሱ 4 ነው። ስለዚህ ትክክል ነው ማለት ነው። እናጥፋው። ስለዚህ ይሄንን ሚረር አድርገን በዚህኛው መጠቀም ስለምንችል ይሄንን ላጥፋው። የፕላንኩን ለማግኘት ያሰመርነው ላይን ነው። ስለዚህ ጥርሷ እቺኛዋ የመቀመጫዋ ናት፣ እቺኛዋ ደግሞ ከታንጀንቷ ላይ ናት። ስለዚህ ሚረር ላርገው። ሚረር ሳረገው አንዷን ጥርስ ሰራው ማለት ነው። ስለዚህ አንዷን ጥርስ ተጠቅሜ ሙሉ ሰርክሉ ላይ ስንት ነው ነምበር ኦፍ ቲዝ የተሰጠኝ 30 ነው። ስለዚህ አንዷን ጥርስ ተጠቅሜ ብቻ ሁሉንም ጥርስ መስራት እችላለሁ። ባለፈው ቪዲዮአችን እንዳየነው በአሬም በመጠቀም ማለት ነው። ስለዚህ የምንጠቀመው ፖላር አሬ ነው፣ ምክንያቱም ትራያንግል ስለሆነ ወይንም ሰርኩላር ስለሆነ መጀመሪያ ሴሌክት ኦብጀክት እናደርጋለን። የመጀመሪያው ኦብጀክታችን ሴሌክት እናደርገው ጥርሷን ነው። አደረግን፣ ራይት ክሊክ እናደርግበታለን። ከዛ የትኛው የሰርክሉ ሴንተር ላይ ሄደን ክሊክ እናደርጋለን። ስለዚህ ነምበር ኦፍ ቲዙ 30 ነው። 30 ሲካፈል ለ360 ማለት ነው። 360 ያው ሰርክሉ ነው እንደምታዩት። ሰላሳውም ጥርስ
ሰራን ማለት ነው። ስለዚህ ቀላል በሆነ ወይ ያንድን ጊር ወይንም ያንድን ስፕሮኬት ጥርሶች በዚህ መሰረት እንሰራለን በተሰጠን ዳታ ማለት ነው። ወይንም ደግሞ በለካናቸው ዳይሜንሽኖች መሰረት ተጠቅመን እያንዳንዱን አስገብተን እቺ እንደምታዩት አሁን ፍላንኳ ከላይ ያለችዋን ለክተን እናገኛት 1.7 ነው። የዚች ራዲየስ የስረኛዋ ደግሞ 4 ነው። የተሰጠን ዳታ እንደዚህ ዳይሜንሽኑ 4 ነው በሚሊሜትር ማለት ነው። ሌላ የተሰጠን ዳታ አውተር ዲያሜትር እንደምታዩት 127.7 ነው። እዚህ ጋር አውትሳይድ ዲያሜትሩ 127.7 ነው። ሩት ዲያሜትር ወይንም ደግሞ የመጨረሻዋ ሰርክል ዲያሜትር 113.4 ነው። እንደምታዩት 113.4 ነው። ትክክል ነን ማለት ነው። ወይንም የፒቹ ሰርክል ዋር ዲያሜትር ደግሞ እንደምታዩት 121.4 ነው። ይሄውና እዚህ ጋርም የተሰጠን ዳታ 121.4 ነው። ስለዚህ የሰራናቸው ድሮይንጎች በዳይሜንሽኑ አረጋግጠናል። ስለዚህ ይሄንን ስፕሮኬት በ2D ድሮይንግ ሰርተናል ማለት ነው። ኤኒ ያልገባችሁ ነገር ወይንም የከበዳችሁ ነገር ካለ ደግሞ ኮሜንት ላይ ጻፉልኝ። አካትቼ በኔክስት ቪዲዮ ላይ ለመስራት ሞክራለሁ። እንግዲህ አንድን ዳይሜንሽን በመጠቀም ወይንም ዳታን በመጠቀም እንዴት ድሮይንግን መስራት እንደምንችል ቀላል በሆነ ጊር ሰራን ማለት ነው በዚህ ቪዲዮ። በቀጣይ ደግሞ በሌላ ቪዲዮ የእናንተን ኮሜንት አካትቼ እንገናኛለን። ሰብስክራይብ ማድረጉን እንዳትረሱ። ሰላም ሁኑ። ቻው።